ሰላም ሰላም ኢትዮጵያውያን እንደምናችሁ። ሰላም ሰላም እስራኤል ያላችሁ ኢትዮጵያውያን መልእክት አለኝ። ኦኬ፣ እኔ ዳንኤል ተሰማ እባላለሁ። አሜሪካን ሀገር የተባረከ ሀገር ነው። አሁን ስሰማ አንዳንድ ነገር እስራኤል ሀገር ኢትዮጵያውያንን እንዴት ትሪት እንደሚያደርጓችሁ፣ በተለይ አሽከናዚ ጁ የሚባሉት እንዴት የተረገሙ ፍጥሮች እንደሆኑ ስሰማ በጣም ያመኛል። አሁን ነው እስራኤል ሀገር ስልክ ተደውሎ ሳወራ ቆይቼ አሁን የዘጋሁት። በጣም ያሳፍራል። እናንተ ኢትዮጵያውያን ኤርትራዊም ሁኑ ኢትዮጵያውያን ስታንድ አፕ ኤንድ ስፒክ አፕ፣ ዝም አትበሉ። የሆነ ሰው መጥቶ ያለ አግባብ ትሪት ሲያደርጋችሁ፣ አሁን ኤርፖርት ላይ ነው፣ ከኤርፖርት ያለ ሰው ነው የደወልኝ። እንዲህ ቴል አቪቭ እንዲህ እያጸዳ አንድ ኢትዮጵያዊ እግርን ወደዚያ አርግልኝ ላጽዳ ሲል ሁሉ ሰው ከአሜሪካ የመጡ ጁሾች እግራቸው እንዲያነሱ አጽዳ ተንኪ ምናምን ሲሉት፣ ይሄ አሽከናዚ ጁ እናንተ ኢትዮጵያውያን ከዚያ ጃንግል እንደመጣችሁ ነው፣ ውጡልን ከሀገራችሁ። የማን አባቱ ሀገር ነው ደግሞ? እስራኤልም እኮ የእኛ ሀገር ነው። ፕሊዝ እናንተ ኢትዮጵያውያን እስራኤል ሀገር ያላችሁ መብታችሁን አስከብሩ። እንደዚህ የሚለውን ቅርናታም ፈሳም ትናንትና ኢሮፓ ላይ ምን እንደደረገበት ምን መከራ እንደደረሰበት ረስቶ ዛሬ ኢትዮጵያን እንዲትሪት የሚያደርግ ከሆነ አህያ ነህ በሉት። እዚያው ላይ እስራኤል የማንም ሀገር አይደለም፣ የእኛም ሀገር ነው። የኢትዮጵያን በተለይ ኢትዮጵያ ልዩ ኢንተረስት አለን በእስራኤል። ይሄ ኦሮሞ፣ ትግሬው፣ ኤርትራው፣ አማራው የምትሉት ልዩ ጉራጌው ልዩ ኢንተረስት አለው። ወደ ኋላ ሄዳችሁ ታሪክን ብትመረምሩ እና እስራኤላውያን ኢትዮጵያን በማክበር ትሬት ሊያደርጉ ይገባል። ኖ ማተር ዋት። እኔ የመጣሁት ከገጠር ነው። ከገጠር ጃንግል ሰው የመጣ ሰው ትምህርት አይገባውም፣ ፊዚክስ አይገባውም፣ ኬሚስትሪ። በጣም ስቱፒዶች ናቸው እነዚህ አሽከናዚ። እዚህ እኮ አሜሪካን ሀገር ያለ ጁ የተባረከ እኮ ነው። ይገርማቸዋል። እንደ ወይ አሜሪካ ስንቱን አመስግኜ ልጨርሰው። አሜሪካ እኮ በጣም ጥፋት እንኳን አጥፍቼ እንኳን እኮ እሶኬ ምንም ችግር የለም እንዲያስተካክለው ነው የሚሉ። እኔ አሁን ጠበቄ ጁ ነው። ከብዙ ጁሾች ጋር በጣም እሰራለሁ። ዜይ አር ቬሪ ፖላይት። እስራኤል ያለው ግን የምሰማው ጉር ነው። አቁሞ በጥይት መግደል። እናንተ ኢትዮጵያ እንዲህ ናችሁ እንዴ? ትናንትና ኤሮፕ ላይ ይሄ መከራ የደረሰበት ሰው ዛሬ በሰው ላይ እንዲህ ይናገራል እንዴ? እና ይሄ ሁሉ ምንድን ነው መሰላችሁ? በጣም የዋህ ሁናችሁ የዋህ ስትሆኑ፣ እኔ በዚህ ሀገር በአሜሪካን ሀገር ኢብን አንዳንድ ገሪባ ሰዎች አሉ። በጣም ናይስ ስትሆኑ፣ ፖላይት ስትሆኑ፣ ያን ፖላይትነታችሁን የዋህነታችሁን አድቫንቴጅ ሊወስዱ የሚፈልጉ አሉ። ስፒክ አፕ ሳምታይምስ ዩ ሃቭ ቱ ስፒክ አፕ ሌት ፒፕል ሌት አዘር ፒፕል ኖ ዛት ዩ አር ስትሮንግ ኖተሊ በጡንቻ ሳይሆን በጭንቅላት የምታውቁ መሆናቸው። ሌላው እንደገና እስራኤል ሀገር ያላችሁ ልጆች፣ ወንድሞች እና እህቶች ልጆቻችሁንም አቴኒ ኮስት አስተምሩ። ሰው ካልተማረ ምንም ዋጋ የለው። በመማር ነው። ኦባማ አባቱ ከዚያ ከአፍሪካ መጥቶ እዚህ ተወልዶ ኦባማ ተምሮ አሜሪካን ታላቅ ሀገር የመራ ትልቅ ፕሬዚደንት የተባለው ስለተማረ ነው። ባይማር ኑሮ ሱሪውን ዝቅ አድርጎ በዚህ ሚንጓል ጥቁር ይሆን ነበረ። እና እስራኤል ሀገር ያላችሁ ሰዎች ሰው ማውጣት ዘር እንዲወጣ ከእንደዚህ አይነት ቀጣይ ከሆነ ዘላለማዊ ከሆነ ውርደትና ስድብ በእነዚህ በአሽከናዚ ጁሾች የሚደርሰውን ለማስቆም መማር ነው። መማር ነው። የጀግና የትልቅ የቅዱሳን ዘር ናችሁ እናንተ። እስራኤል ሀገር ያለ ወላ ኤርትራ ሆን ወላ ትግሬ ሆን ወላ አማራ ሆን ኢትዮጵያውያን አበሻ ዘር በሙሉ የበለጥ ከእስራኤሎች የበለጥ የተቀደሰ የነዚህ የትልቆቹ የነ መልከ ጸዲቅ ዘር እናንተ ናችሁ። ኦኬ። እና ይህን ነገር እንድታውቁት እና በጣም ያማል። እኔ ያመኛል። የፈለገው ነገር ቢሆን ዘው በማንም እንዲህ ሁኖ እስራኤል ሀገር እኮ ባለ ርስት እኮ ነው። እኛ የኢትዮጵያ ርስት አላት ኖትሊ ሰፋስቶፎል እያለ ቴዎድሮስ መድፉን ሰባስቶፎል ያስበለው ለምንድን ነው? ራሻ ውስጥ ያሉ ጁሾች ስለተደበደቡ፣ ስለተሰቃዩ፣ ስለተበደሉ እነሱን ሁሉ ነፃ ወጣለሁ ብሎ ያስብ ነበር መይሳው ካሳ ማለት ነው። እና በጣም ያማል። በጣም ደግሞ አሽከናዚ ጁሽ ደግሞ እነሱ ሰው ሆነው እኛን ከጃንግል ነው የመጣቸው። ጃንግል መጣ ከብስ ጠብቅ እኮ ነው የነበረ። የዛሬ ስንት ዓመት እኮ ከብ ጠባቂ ነበር። እዚህ ፈረንጁ ማይሰራውን ስራ አምጰርጵረን ሰርተነው ነው ምንውለው ምናድረው።
አስተምረን ነው ያውም ደሙ ለጉራ አይደለም እናገ አስተምረው ላልገባው አዲስ ሰው ሲመጣ ነኝ ነኝ ማስረዳ ማስተምር እንዴ ሀገጠር ማደግ ምንም ምንድነው ጉርለቱ ሀጃንግል ማደግ ደሞ ጃንግል አይደለችም ኢትዮጵያ ቢሆንስ እና እነሱ እንደዚህ አፉን የሚገማውን ግማታሙን አሽከናዚጁ ሻራበሉት ካልተናገራችሁ አትከበሩ እና ልጅ አግሬሲቭ ሆኖ መናገር መብታችሁን ማስከበር you have the right to defend yourself በመናገርም ሆነ በምንም ነገር እዛበት እንትና አውሮፓ ላይ 40 ሲገርፉ አልነበረም እንዴ ዛሬ መጥቶ እናንተ የሚያሰቃይ ለምን ተሰቃያላችሁ አንገት ደፍቶ አይ ማን አባቱ the same right ነው ያላችሁ you live in Israel you have the right you are a Jew you have the right to live there ክርስቲያንም ብትሆኑ ሙስሊምም ብትሆኑ እስራኤል ያላችሁ የኢትዮጵያ ዘር ክርስቲያን ሆን ሙስሊም ሆን አይሁድ ሆን ዘርህ ኢትዮጵያዊ በሙሉ ልትከበር ይገባል በእውነት በጣም ያማል በጠዋት እኮ ነው ቡና እየጠጣው የሆነ ሰው ደውሎ እንዴ እግሩን እንዲያርጎ ያጸዳ ያ ኢትዮጵያዊ ተነስቶ ኤርፖርት ላይ ያጸዳል እና ሁሉ ሰው እግሩን ሲያነሳ ታንክ ዩ ምናምን እያለ ከአሜሪካ የመጡ ሰዎች ሁሉ ታንክ ዩ ሉታል አሉ በቃ ሲያጸዳ ምን ሲል ያኛው ግን ይሄ አሽከራዚጁ እናንተ ጃንግል የመጣች ዘርበል አያችሁ እንዴት አይነት አሮጋንት እንዲህ አይነት አህያ ነው እንዲህ አይነቱን አህያ ባገኘው እኔ በጥፊ ቀላቀየው እስር ቤት እገባለሁ አህያ ምን አባቱ እሱ የተለየ ሰው ነው እንዴ እናንተ የበለጣችሁ እናንተ ኢትዮጵያውያን አቅለ ነው እንዲህ በዘር ተከፋፍለን እድሜ የወያን እድሜ ያሳጥረው እንጂ አቅላችሁ የትልልቅ ሰው እኮ ናችሁ የነ ሄኖክ ዘር እኮ ነህና የነ ድሸት ዘር የነ ድሸት የነ ሄኖክ የነ መልከ ጼዴቅ እዚያ ሁሉ የቅዱሳን ዘር ኢትዮጵያዊ ነው የተመጣ ነው ይሄ አርቲፊሻል የተቀየረ ታሪክ እኮ ነው የሚወራው ትክክለኛው የአብርሃም የይስሐቅ የነ ሳራ ዘር ኢትዮጵያዊ ነህ ትግሬው ነህ አማራው ጉራጌው ኦሮሞ ኦኬ ይሄ መታወቅ አለበት እና ዝም ብላችሁ የዋስት ሆኖ ይቀልዱባችኋል ማን አባቱ ነው ደግሞ የሚቀልድ ደግሞ በኢትዮጵያውያን ላይ እኔ የበለጠ እስራኤላውነት አለኝ በጀነቲክ በደሜ ማለት ነው በዲኤንኤ እስራኤል መጥቶ ነጫጭባቆች ካለው ይልቅ ሳምፕል ዲኤንኤ ሳምፕል ቢደረግ ደምበኛው ጁ ኢትዮጵያ ውስጥ ነው ያለ የምን አባቱ ደግሞ እንዴት እናንተ ቁጥረ ተደራጅታችሁ ጀግና ሆኑ ልጆቻችሁን አስተማሩ ሰው ካልተማረ ማንንም ሰው መቀለጃ ነው የሚሆንበት እና መብታችሁ ያመኛል እኔ አሞኝ ነው የደወልኩት በጣም ያማል እ ሞት ይሻላል ደሞ እሱ ላጸዳ እንዲህ አይነት ሩድነት አለ እንዴ በአሜሪካን ሀገር ነው 28 አመት ስኖር ታንክ ዩ ተብዬ እዛ አንድ ነገር ሲሆን እንዲህ ነው ተብዬ ተነግሮኝ በጣም ታንክ ዩ አፕሪሼት አድርገው ነው እስራኤል ሀገር ደሞ እንዲህ አይነት ጌዶ የነጭ ጌዶ አለ እንዴ እሱ አሽከናዚ ጁስ ስለሆነ የተለየ ፋክ ዩ Everybody is special. Everybody. Koshasha. Ethiopia tilik hizbu no. Aqle no. Aqle no betam qleta mohon inji indenya. Ene buzu mal awraw neger alle. Sile Ethiopiawyan kibr. Hilm enkwan ehe hilm miyay bebizat sew ኢትዮጵያ ውስጥ ነው ያለ why ወዘ ተናሽ ተደርጓል እኮ ህልም የሚያይ ተክላላ ኢትዮጵያ ውስጥ ያሉ አንዳንድ በባህል መዳኑ ተክላላ የሚስጥር መጻፎች ሁሉ ጀርመን ሀገር በየፈረንጁ ሀገር ነው ያሉ why ህዝቅኤል መጻፍ ቅዱስ ላይ የሚያነበው ማን ነው ሄኖክን የሄደበትን ወደ ሰማይ የተወሰደበት በሄክል መጥተወሰዱ ሰዎች እዚህ አሜሪካን ኤሪያ 51 አሉ በጣም ብዙ ታሪክ ነው ያለው ትልቅ ሰዎች ናችሁ እናንተ ቅሌታ ማማራ ነኝ ኦሮሞ ትግሬ ነኝ እያላችሁ አፍ ይከፈታል እንጂ የቅዱሳን ሰው ምን ሰቃየውም የእግዚአብሔር መስጢር አለበት ይሄ ነው ማምነው አው ትልቅ የተከበራችሁ እናንተ ባህራ ስላሴ የተፈጠራችሁ ሙስሊሙ ያ ቁጭ ብሎ እንባውን ወደ እግዚአብሔር ሲጮህ ጌታ ከችምለት የዚያ የትልቁ ዘር ናችሁ እናንተ እና እነዚህ አሽከናጢ ጁስ ኢትዮጵያውያንን እንዴት አርጎ እንዳዋረደው በዚህ አሁን ምናልባት ከአንድ ሰዓት በፊት የተደረገ ነገር ነው አሞኝ ነው የደወልኩት
አሞይ ነው የገባሁት እዚህ ፌስቡክ ላይ እና መብት አስከብሩ በያላችሁበት። መጥፎ ነገር ከመስራት አካዳሚክሊ አድቫንስ አድርጋችሁ በትምህርት ተምራችሁ ፕሩቭ ኢት። ከጃንግል የመጣ ሰውም ጭንቅላት ይገባዋል፣ ጭንቅላት አለው። there is nothing wrong with me ፈረንጁ ጋር ቁጭ እየተምሬ ፈረንጁ ካመጣው ውጤት በልጨ ተምሬያለሁ። ገጠር ነው አው ይ ገጠር ተምረን። እኔ ስለ ራሴ ላወራ አይደለም ግን ገጠር መወለድ፣ ገበሬ ሆኖ ማደግ፣ ጃንግል መምጣት፣ አፍሪካ መምጣት ምንም ስንት ብሪሊያንት ኢትዮጵያዊ አለ ዛሬ በመንግስትና መንግስታዊ በሆኑ ባልሆኑ እንትቲዎች ገብቶ የሚሰራ ኢትዮጵያዊ። ዩ ኒድ ኮፊ ኦኬ ገባችሁ? ስንት አለ? ስንቱ ኦሮሞ፣ ስንቱ አማራ፣ ስንቱ ትግሬ፣ ስንቱ ጉራጌ ነው በዚህ በአሜሪካ በፌዴራል በስቴት በሎካል ገቨርንመንት በነን ገቨርንመንታል እንትን ገብቶ ብሪሊያንት። ናሳ ስንት ኢትዮጵያ እንዳለ ታውቃላችሁ? አንድ የሞጣ ሰው እያለ ሞጣ ጎጃም ተወልዶ አደገ። ነፍሱን ይማርና ስለ ፕሮፌሰር ቅጣው እጅጉ ነው የምታወሩ አይደለ? ሀስቱ የበለጠ ብሪሊያንት አለ። ይሄ ደግሞ በቃ ያበደ የቀወሰ ሌላ ሌና ነገር። እነዚህ ከላይ ይመጣሉ፣ ሌላ ሰዎች አሉ የሚመጡ ሰው ያልሆኑ ኮፐር ከሌላ ቤዝ ላይፋቸው የሆኑ እነሱ ጋር ሁሉ ግንኙነት እያደረገ ዲዛይን የሚቀርጽ ኢትዮጵያ አለ። እንት ታውቃላችሁ? ገጠር ነው ያደገ። እንዲሁም አንዴ ቮይስ ኦፍ አሜሪካ ቀርቦ ከብስ ጠብቅ ነበር ያደግኩ፣ አሁን ደግሞ ከዋክብት ነው የምቀርጽና የምቆጣጠር አለ። ዘዶ ገደል ግባ፣ ገደል ያስገባህ አንተ። እኔ ማወራው ትልቅ ነገር ነው። አሁን አንተ ኦሮሞ እንዲ እንተና እንዲ አለች ማዳጋስካር ግባ፣ ማዳጋስካር ግባና ሳይ ብላ ደግሞ። ስለዚህ ስለ ምድጃ ለምን ታወራኛለህ? እኔ ላይ ተሰቅዬ ነው ማወራ እኮ ቆሻሻ። ከዘር ካልወጣችሁ ዘላለም እንዲህ አይነት ተበታትነን ማንም ነጫጭባ ሲቀልድብ የሚኖር እኔ የብሪሊያንት ነኝ። እኔ አባቴ ሳይማር ማንበብ መጻፍ አባቴ አይችልም ነበር፣ ግን አይ ሪመምበር ምን እንዲያወራ አሁን ኢንተርፕሬት ሳደረገው ሂ ዋዝ ዘ ሞስት ብሪሊያንት ፐርሰን ኤቨር ሃቭ ኤቨር ሜት። ሬሲስቶች ናቸው በእውነት። እስራኤል ያሉ ጁሾች በጣም ሬሲስቶች ናቸው። እኔ አንዳንድ ጊዜ እንደው እታገሳለሁ። ተኩሰው ሲመቱ ኢትዮጵያውያንን ምን ሲያደርጉ እንደው ትናንት አውሮፓ ላይ እንዲህ አይነት ስቃይ የደረሰበት ህዝብ እንዲህ አረግም ብዬ ነው የማምነው። አሁን እኮ አበዙት እኮ በጣም ነው ያበዙት። አሽከናዚ ጁ የሚባሉት እኮ ናቸው በጣም ብጥብጥ ያደረጉት። በቃ ቆሻሻ። እስራኤል ያላችሁ ወንድሞችና እህቶቼ፣ እኔ ተራው ወንድማችሁ ምነግራችሁን፣ አባቶችም እናቶችም አዳምጡኝ። ሰው ሊለወጥ የሚችለው ልጆቻችሁን ሰምሃው የፈለገ ይሁን እንኳን ማይቸግራችሁን ትምህርት ቤት ቀጥቅጣችሁ አስተምሯቸው። ብዙ ኢትዮጵያዊ ወጣት ሱሪው እንዲያረገ እንደዚህ ሙዚቃ ጃዝ እየሰማ ስካር በስካር ሆኖ መሄድ በድራግም እሰማለሁ። ይሄ የውድቀት ሁሉ ውድቀት ነው። ይሄ የውድቀት ሁሉ ውድቀት ነው። እግዚአብሔር ይመስገን የሁለት ልጆች አሉኝ። ሁለቱም ልጆችም እስራኤል ነው የሚኖሩት የኔ ልጆች። አንድ እንዲህ አይነት ነገር ነግረውኝ አያውቁም። ቢሆን ቀጥታ ነው በሬ መሄደው። በቀጥታ በሬ ነው መሄደው። አያችሁ፣ ልጆቻችሁን ካስተማራችሁ ዘውል ቢያብልት ነው ትክክለኛውንም ትክክለኛ ያልሆንም ያውቃል። ግዴታቸውን ያውቃሉ፣ መብታቸውን ያውቃሉ። መብትን ብቻ ማወቅ አይደለም በሶሳይቲ ሊያኖር የሚችለው አክቲቭ ሲቲዝን ሊያደርጋችሁ የሚችል ግዴታንም ማወቅ ጭምር ነው። እስራኤል ሀገር አንድ ሰው ስለገባ ዝም ብሎ ሳይማር ቁጭ ብሎ ሙዚቃ ጃዝ አዳምጡልኝ እንዴት ነው እየተባለ እንደምናያቸው አንዳንድ ጅላጅሎች እንደዚያ ከተሄደ እኔ ያ ሰው የኔ ወገን አይደለም። የኔ ወገን ቀበቶን ጠበቅ አድርጎ መቀነቷን አጥብቃ ጀግና የምትማር ንግድ ከሆነም ጀግና የምትነግድ ጎበዝ ሰው ነው የሚያስፈልገው። ዝም ብሎ እንዲህ የሌለ ባህል ሱሪ እንዲያረጉ እንዲህ ወደ ላይ ሱሪ ፓንት እየታየ ፓንቱ እየታይን የፓንቱ ሱሪ ወጣች ሆኖ የት የመጣ ባህል ነው? ሰማለሁ እኮ እስራኤል ሀገር ዘመዶችም አሉ። ልጆች ብቻ ሳይሆን ዘመዶች አሉኝ። እኔ እስራኤል ሀገር በርሸባ አሉኝ፣
ቴላቪቭ አሉኝ ሃይፋስ አሉኝ ሲነግሩኝ በጣም ያሳፍር ነው። አንዳንዱ አልኮል ብቻ መጋት ፓርቲ መደገስ ዘራፍ ያዙ ልቀቁ ትምርቱስ እስራኤልን የመሰለ ይሄ ህዝቡን ጥሩዎችም አሉ። በነገራችን ላይ እስራኤል ሀገር ጁ ሆነው ጥሩ ጨዋ የተከበሩ እግዚአብሔር ሰዎች አሉ። ኢትዮጵያውያንን በተለየ የሚያፈቅሩ ሰዎች አሉ። ይሄንን አልክደውም። ልጆቻችሁን ልታስተምሩ ልትጠቅሙ ነገ የልጅ ልጆቻችሁ በዛች በሳይር ሀገር በመንግስት ስልጣንም በምንም አሁንም አሉ ግን የበለጠ ቦታ እንዲኖራቸው እንድንከበር ከፈለጋችሁ ልጆቻችሁን ማስተማር በጣም ወሳኝ ነው። ትምህርት ከሌለ ዋጋ የለውም። እንዲያው ሌላ ስራ ለማግኘት ደሞዝ ለመብላት ጥሩ መኪና ለመንዳትም አይደለም። እንዲያው ለማወቅ ይረዳቸዋል። ትምህርት መስኮቱ ነው እዚህ ውስጥ ያለውን ይከፍተዋል። የበለጠ እንድታስቡ የበለጠ ይሄን ዓለም በበጎ አይታችሁ እንድትተረጉሙት ይረዳል። ኦፕን ያደርገዋል ይሄን ጭንቅላታችሁን። እና ልጆቻችሁን አስተምሩ ከዚህ ውርደት ለመውጣት። ይህን ስል ግን አሽከናዚ ጁሾች ግን በጣም መናጢ ናቸው አሉ። የተበቀረው ግን የተባረከ እስራኤል እኔ እስራኤል አፍቃሪ ነኝ። ልጆቼ ብቻ አይደለሁ እኔ እስራኤል አንድ ነገር ሆነሽ ሂጅ ዲፈንድ ማድረግ ሰው ነኝ። ግን ተራዎች አሉ ደግሞ ተራ ጭራሽ ሬሲስቶች ዝም ብሎ የውሸት ጁ ነኝ እያለ የመጣ ከአውሮፓ ምናምን አለ። ትክክለኛው ጁ እንዲያረግም እና መብታችሁን አስከብሩ። እግዚአብሔር ኢትዮጵያን ይባርክ፣ አሜሪካን ይባርክ፣ እስራኤልን ይባርክ፣ ዓለምን ይባርክ። እስራኤል ያላችሁ ወንጀለኞች እናንተ ሬሲስት የሆናችሁ አሽከናዚዎች ሁሉም ባትሆኑ እግዚአብሔር ይቀጣችኋል። ኢትዮጵያውያን ጋር አትፋጠጡ። ትልቅ ህዝብ ነው ኢትዮጵያዊ፣ የቅዱሳን ዘር ነው። አለመታደል ሆኖ ወያኔን ያክል ጠላት መጦብን ኢትዮጵያን እንዲያ አፈራርሶ አትዶ ነው እንጂ ኢትዮጵያ ትልቅ አገር ነች። ና ብዙ መከራ ነው የሚያመጣባችሁ እግዚአብሔር። አዎ እግዚአብሔር ይስጥልኝ። በርቱ ኢትዮጵያን። እስራኤል ያላችሁ እስራኤልን ይባርክ፣ ደግሜ የምናገረው አሜሪካን ኢትዮጵያን ይባርክ፣ ዓለምን ኤርትራን ይባርክ። ኢትዮጵያውያን፣ ኤርትራውያን፣ እስራኤል ያላችሁ በአንድነት መብታችሁን አስከብሩ። ታንኪዩ።